ድጋሚ እንዴት ቆያችሁልኝ? አላውላችሁ ከች ብዬላችሁ አለደቡ። ዛሬስ እየጠጣን ነው የምናወራው። እሺ አንፈታት ድርሴው ይመቻችሁ። ያራዳለች እየጠጣን እስቲ ማነው ስለ ክረባት አስተሳሰብ የሚችለው? ዋናታችሁ ዛሬስ የሚያሳየኝ ሰው ማለት ነው። ተቸገርን እኮ ክረባት ክረባት ክረባት። ወደፊትማ እንጂ ስናገባም ሆነ ሙዚየምን ተቸግረናል። ማን እንደሚያስረዳ ክረባት ያምርብኛል። ለነገሩ እንዴት ነው እስቲ ከረባት እቺ ከረባት ዛሬ ሱፍ ምናምን ያስፈልጋታል መሰለኝ። ችግር የለም ይገዛ ጣጣ የለም ማብሸረ። እሺ ይገዛ ካላችሁ ሱፍም ይገዛል። የእውነት እንዴት ነው ግን ከነጭ ነገር ጋር ነው? ቲሸርቷም ነጭ ስለሆነች ነው መሰለኝ። የእውነት አብሮ ሄደ ያለች መስለኝ ማለት ነው። ይገዛለታል። እሺ ሱፍ ምናምን እና ዝም ብዬው እንደዚህ አድርግቸዋለሁ። ለዛሬ ይሄን ይመስላላችኋለሁኝ። ለነገሩ ሱፍ ምናምን ቢኖረው ያምራል የበለጠ ማለት ነው። ያው ለነገሩ ዘመናዊ ከረባቶች መጥተዋል አለ አጫዎቹ እዚህ ጋር ምናምን የምትደረገው ምናምን እና ደስ ይላላችኋለሁኝ። አረ እየጠጣችሁ ምናምን ዝም ብለህ እዛ ጋር ልብ የማመሰግነው ግን በርታ ምናምን አይዞ ምናምን እንዳላችሁ ልጆች ናቸው። በጣም አመሰግናችኋለሁኝ። በጣም በጣም እጅግ አድርጌ ማለት ነው። ግን ሁልጊዜም የደውል ምልክቷን መጫናችሁን ሰብስክራይብ ላይክ ማድረጋችሁን እንዳትረሱ። በዚሁ አጋጣሚ ያስታውሳችኋለሁኝ። ውድ የዩቱብ ቻናል ተከታታዮቼ ከልብ ወዳችኋለሁኝ፣ አከብራችኋለሁኝ። አዳዲስ መረጃዎች ሲኖሩኝ ለእናንተ ነግራለሁ። እናንተም ኮሜንት ስር ገብታችሁ አዳዲስ ነገር ካለ ይሄ ነገር እንደዚህ መስተካከል አለበት መሌ ይበርታለን ምናምን የሚል ሀሳብ አስተያየት ሲሰጡኝ የእናንተን ተቀብዬ እኔም አሪፍ አሪፍ ነገሮችን ተቀብዬ አሪፍ ነገሮችን ያቀርብላችኋለሁኝ አለውኝ። አይዟችሁ ውድ እህቶቼ ወንድሞቼ፣ በዱባይ ለምትገኙ እንዲሁም በመላው ዓለም የሚለው እና ያው እናንተ ስር ገብታችሁ ስታበረታቱኝ እኔም አብሽራለሁላችሁኝ። ውድ እህቶቼ በተለይ ዱባይ ለምትኖሩ እህቶቼ ከልብ ከልብ የምመኝላችሁ ምን እንደሆን ሞቀኝ እኮ እናንተ። እጅግ ከልብ አርግቼ የምመኝላችሁ ሰላም ነው። ሰላም ካለ ሁሉ ነገር አለ። ሰላም ሲኖረን መሄድ እንችላለን። ሰላም ሲኖረን ጥሩ አስተሳሰብ ይኖራል። ሰላም ሲኖረን መብላት መጠጣት እንችላለን። ሰላም ከሌለ ግን ምንም ነገር የለም እና ሰላማችሁ ባላችሁበት ሰላማችሁ ይብዛልኝ። ፋሚሊ ቤተሰብ ሰላም፣ ሁሉ አማን ይሆንላችሁ። ባለለሽም ባልሽ ሰላም ይሆንልሽ። ችክ ያለሽም ችክነሽ ሰላም ይሆንልሽ። ችክ ያለም ችክናክ ሰላም ትሆንልን እና ይመቻችሁ። አትጥፉ። ወዳችኋለሁ፣ አከብራችኋለሁኝ። እስከምንገናኝ ባይ ባይ።